أبيت يكرتا صوت أقوموين باري مالطاوت من فلقشنا ميكراي بيت على بلوت أقوموين بار آه على سنتك فلني فلقشو سنتك فلني علو بعيسو ما عندك فلني علو ما يتشلالو آه تتشلش جرسنا؟ أو فتاري مسكة. تاريا يدرس دستور عندو للثانيل؟ من؟ جرس تتجاجا لابريلي؟ من شو قرالو؟ أنت كوكا فلكش؟ سبراي مزة تاتشالش. إيه ولا؟ تولو هيد الناس وسنا درسنا. يا مجمع رأيك أنا أتشن. دام ما أدرس كبيرة بشالوشي. الشبكة تولو مالسالو. بركة ليستي. سيفا بلالو تولجي ادكوت زو اديس ابابا وستو بيتي بلالو تولجي ادكوت اديس ابابا نو يني ايوت يتغلبابطو باند قنو كابتامنت باند غيزي ود دهنت بايكونوميكس ماسترز ديجري علي ال سي بي كوليدج ليكتشرر نو يا اداما يونيفرسيتي 3 عامت انجينيرينج تماري هوني نو باند قنناتنا اباتي ني اطاوت أني ناون دمي من قصة باللبّة تاجر النات النبّات أتّشون بيت أتّشوا استغلوا يالله النبرتو تشل ما النات أتّشوا بما يتّوّق وطلعتو تأتّشون توسّدو ميدا له الدّق يفتح يالله بلن بنجون قان ميسا ما ناتن من وروك تانا شيء تيجار أبّات أتّشون بور سنجي بيوستنو يوم هلو نمّنجر كاتن دفن هلا تام تالفن أني أقول لي من ميلي لين سوني وان دمي أينو يا يا النات النبّات وصلة تجدلونا بعد أنا نجر تصفى قلتو نجام الشيء تطال لاسكوما بمكر عقدين كفت أري قرطة كرار فان هذه ناني تكاراني وجهي أنا ما مربت أمر مودو سواد ما تودو هيو تمرتو أنا قرطة أنا قارينو مونو بلا من قد درج بلوت سرالج أنا يمكن عندك أنا فرد على الله بس كذي بس كأي مال فاتن قد ديتانو ناقب بقبون تعيشوال أنا إزارة يوم ساعة بجوا لمن النابا من مكنيات إن ده تزكاة جارك باني. أنا ما اللي باني. هندي ترى جاكو. مجمع مرة مساون نبلا. كذا بولا نكرتش ولا. لمن ده تجا بزن صانك عندي سلم بلان شلالا. تنشو لك كنا. يلا شو. زاري هاي سبعة تنو. هاي سبعة تدا مو من يستوصل شوال. برنامج سنو ياو انتي نون دمش زيكي بي كغباچو زاري دفن 2 عامتو ناتشو بمتشاچال بمفكاكر انداچن لانداچن بماسب 2 عامتو 2 قن سايمسلن ياو عند لاي بفكرنا بدستال ودا غبياچن سلامطاچو اجج بتام دستنيان سيفشا بتام نو سربرايز يادركن انيا انانتن ياغنانيان فطاري نو لالو አንተኔ መሰለ ታላቅ ወንድም ኤፊኔ መሰለሽ ደሞ ታናሽ እህት ስላለን በጣም ደስተኞች ነን አዛቸው አሁን ደም ሰው ብቻ አይደለ
ዛሬ ማንደል ገጨብሽ አይደል? ምንድነው ታወራጭ ደም? ይሄው ባንተን ዝላልነት አንድ ነገር ሳትነግራት ሁለት አመት ሆናችሁ። ከዚህ በኋላ እንግዲህ ወንድምነት ክናምነ ተቀበል። አረ ባክሽ ትቀልዳለች እንዴ? እንዴት ብዬ ነው የምነግራት? በቃ ላይፏ በሙሉ ሐሰል ባሐሰል ነው። ግድ የለም አንድ ቀንማ ጠብቄ ሁሉንም ነገር አፈርጣለሁ። አንድ ቀን ስትጠብቅ የምጻት ቀን እንዳይደርስልክ። ኦ አንቺ ደግሞ ታይ እንዴ ምን ሆነሃል? ምን አዲስ ነገር አለ? በጣም የተጨነቅክ ትመስላለህ። አረባክሽን የፍራታኮ በቃ ይሄን ትምርት አልማርም ብላ ግግም አለች። ሷኮ ሳንቲም ለምዳለች። እሺ አትልም። ምን ማለት ነው እሺ አትልም? እና በቃ ደደቡና መቅረቷኮ ነው። ልክኮ ነች። ምን ማለት ነው ልክነች ማለት? እንዴ ይሁንኛስ ካመት አመት ተምረን እዚህ ደረስን። ባዶ ኪሳችንን አይደል ያለነው? ለሀገርስ ቢሆን ምን አደረገ? አይ ቢሆንም ይልሽ ገንዘብ ያለው ዕቀት ምንም ጥቅም የለውም። ማስተዳደርም ሆነ መምራት አትችይ። ምን ችግር አለው? እናንተ አይነቱን ችጋራም ቀጥራ ያሰራሉ። በቃ አንቺ ሁሌ ምሳሌሽ እኔ ነኝ አይደል? እና ታዲያ ካንተ ሌላ ምሳሌ ኬት ይገኛል? አባቴ እኮ ባንተ ድሜ አንተን ወልዷል። አንተ ግን ፍቅረኛ እንኳን የለህም። ያገባም ማገባ ያጫውም ታጨ ሳይፈ ብቻ ቀረ ጺሙን ይላጨ ግጥም እኮ ተገጥሞልሃል። ማን ነው ያገባው? ማን ነው የታጨው? ያገቡት የኔና ያንተ ኩዮች ናቸው። ያጫው ደግሞ ሚስጥር ነው። ምስጢር ነው እንግዲህ። ታጨሽው አንቺ መሆንሽ ነው? አዎ እስከመቼ ያጎነበሱ ሳስተናገደ ኖራለሁ? አንዱን ሀብታም አግብቶ ፎይ ማለት ነው። እንደዚህ አይነት ሀብታም ይልሽ ሴት ልጅ ይገዛል እንጂ በፍጹም አያገባም። ቢጤሽም ብትፈልግ ይሻልሻል። ምንም ያርገኝ። በይ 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 ነኝ። እናት ለምን ትሙት ትሂድ አጎንብሳ ታነሳለሽ ቀማል በጨለማ ይዛ እንድ ይሄ ግጥም ደግሞ መች ነው የሚመጣው? እህታለም እህት ያሳጣ ጭራሽ ብለብለ መጠጥ ቤት ድረስ ይዘህ መምጣት ጀመርክ። እና ታዲያ እኔ የምላክ የምጠጣበት ቤት እየጠጣው እያለ ሳልጨረስ ሊዘጉብኝ ነው። ከዛ በሀይላን ይገለበትኩኝና ቤቴ ሄጄ እራት ከበላሁ በኋላ ጎንጫለሁ ብዬ ይዣት መጣ። ጭራሽ እያየሁም ልጠጣ አምሮሃል። ደግሞ አረቄ ላጠጣ ቃል ገብተህልኝ ነበር። የዘንድሮ ቢራ ቢራ መሰለሽ እንዴ? ብጠጣው ምንም ስሜት ሊሰጠኝ አልቻለም። ከዛ በኋላ እችን አዝዤ ሁለት መለኪያ እንደጠጣ ተረክቤ ሪላክስ ነው ያደረኩልሽ። አረቄ ጉበት እንደሚነካ ታውቃለህ አይደል? መቼም ነካል ነካል ምን ያደርጋል? የኔ ጉበት ተነካ አልተነካ ምን ጥቅም አለው? ቶ ከአንተ ቀድሜ እኔ ድፍት ትልልሃለሁ። ያኔ ጥቅሙ ይገባሃል። ሁሉም ነገር ከዛ በኋላ ይገባሃል። እንጂ ትዬ እንደዚህ አትበይ እንጂ። እኔ እኮ አንቺን ማስከፋት አልፈልግም። ከዚህ በላይ እንዴት ታስከፋል? እኔ እኮ የምኖረው ላንተ ነው። ራሴን ዝቅ አድርጌ የምሰራው ላንተ ነው። አንተን አጥቼ ምን አይነት ተስፋ ነው ያለኝ? እና ታዲያ እኔ ምን ላድርግ? እኔም እኮ ከፋኝ። መኖር ሲያስጠላኝስ? በእኔም እኮ አይፈረድም። እንዴት ነሽ? ማታ ምን ሆናችሁ ነው ስትጨቃጨቁ የነበረው? አይ ምንም።
ቆይ ግን አንተ ምን አይነት ሰው ነህ? እህት አታሳዝንም? ላንተ ብላ እኮ ነው የምትለፋው። ምንድነው ደሞ ለመክሪ ነው? ለነገሩ አንተ መምከር ጥቁር ድንጋይ ለውሃ መፍሰስ ነው። እና ምን ፈለክ? ብር እንድታበድልኝ ፈልጌ ነው። ለምንክ? ቁርስ ልበላበት። ችግር የለውም እኔ ጋብዛለሁ፣ ቁጭ በል። አረ በእናትሽ ስጥኝ። ከፍሬንዶች ጋር ስራ በትበት ኮልበት ነው። በኋላ መልስልሻለሁ። ደግሞ ምን ታምታታለህ? ከታች ሰፈር ልጆች ጋር ገጥመ ሞባይል ሃንግና ምን ተፋም እንደጀመርክ ሰምቼልሃለሁ። አቺ ማን ያለው ደግሞ እንደዛ? ኤፍራታ እኮ ነኝ። ከኔ ወሬ የሚያመልጥ ይመስልሃል? ደግሞ ከጓደኞቹ ጋር ሆነ ባዶ ቤት እየዘረፋችሁ እንደሆነ ይህንን ሁላ ሰምቼልሃለሁ። ይኸውልህ ማታቆም ከሆነ ግን ለቤት ነው የምናገርልህ። ደግሞ ትላንትና ፖሊስ ጓደኛህን ይዞት ምን አድርገህ እንደተረፍከውም ሰምቼልሃለሁ። አረ በእናትሽ በቃ እንደዛ እንዳታደርጊ፣ እኔ አቆማለሁ። ጎበዝ ልጅ። እሺ አሁን ለሲንግል የሚሆን ብር አስጭኝ። ምን እየሰራ ነው? እንዴ መጽሐፍ እያነበብኩ ነው። ምን አይነት ጥያቄ? ይህ የኔ ነገር እያየሁ ጠየቅኳል። ማወራው እኮ ጠፍቶኝ ነው። ምን አይነት መጽሐፍ ነው? ልቦለድ ነው የምታነቡ? አዎ በጣም ነው የምትወጂው። ቆይ እኔ አንብቤ ልጨርሰው እና ከዛ ታነቢዋለሽ። እኔ ስንት ሀሰል እያለብኝ ቁጭ ብዬ መጽሐፍ ላምብ? ባይሆን አንተ አንብበህ ታሪኩን ትነግረኛለህ። እሺ ካልሽ እንግዲህ። ከጀመርሽው ግን አታቆሚው። ገጸ ባህሪዋ በጣም ታሳዝናለች። ከእኔ በላይ የሚያሳዝን ሰው ኖሮ ነው በገጸ ባህሪዋ ህይወት የማዝነው? ምን ነው ችግር አለ? እኔን ችግር መች አቶኝ ያውቃል። ሁሉም ነገር እንደምታውቀው ነው። ስሜትሽ ይገባኛል። ማታም ስትጨቃጨቁ ሰምቼ ነበር። ልመጣ አሰብኩኝና ግን ያው መጥቼም ነገር ማባባስ ነው ብዬ ተውኩት። ምን ባደርገው ይሻላል? ትንሹንም ላጣው እኮ ነው። ምን ታደርጊዋለሽ? እሱማ ያው መከርን አስመከርን፣ በቄስ ጭምር አስመከር ነው አይደል እንዴ? ምን ማድረግ ይቻላል? ውይ አምላኬ፣ ምን ባደርገው ነው በሰፊው አስለምዶ እንደዚህ የሚቀጠል? አይዞሽ፣ ፈጣሪ ለሁሉም ነገር መልስ አለ። እሱማ ረስቶ ነው። እኔ የምልሽ ዛሬ ግን ምን ነው በጊዜ ከስራ መጣሽ? እባክህ ሰውየው እያስቸገረኝ ነው። ሰውየው ማለት? የምሰራበት ቤት ባለቤት። ምን ይሁን ብሎ ነይ ይዤሽ ልውጣና ምሳ ልጋብዝሽ አለኝ። ምሳ ከበላም በኋላ ሲላዘዝብኝ ቆይቶ ወደ ቤትሽ ሂጂ አለኝ። አልገባኝም። አንተ ደግሞ ነገር ቶሎ አይገባህም። ከኔ ጋር ፍቅር ከጀመርሽ እዚህ ቤት አስተናጋጅነትሽ ቀርቶ የቤቱ ባለቤት ትሆኛለሽ አለኝ። ምን? እና አንቺ ምን አልሽው? ምን እለዋለሁ? ምን እለዋለሁ? ልክ ልኩን ነግረሽው ትተሽው አትመጭም ነበር? እሱ መች ጠፋኝ። ስሜታዊ መሆኔ እኔኑ ነው የሚጎዳኝ። በስንት መከራ የተገኘ ስራ ጥዬ ወጥቼ ነገ ምን እበላለሁ? እንዴ ያለንን ተካፍለን እንበላለን። አንድ ከክብርሽማ አይበልጥም። ክብሬንማ ካጣሁት ቆየሁ። ስንቱ ሽበታም አይደል እንዴ ዳሌን ቸፍ እያደረገ የሚሆኑ። ባይሆን ሌላ ስራ ላመቻችን አወጣል። ምን ነው በጣም ተመስጠሃል? በጣም ታሳዝናለች። በእናት ማነች? ቤቲ ነች? ያለሷ ታዲያ ሌላ ማን አለ? ምን ሆነች? በቃ ላይፏ በጣም ያሳዝናል። ምን አለ ገንዘብ በኖረኝና ወደ ነበረችበት በመለስኳት። አየክ፣ አሁን ወደ እኔ ሀሳብ መጣ። ይኸውልህ ወንድሜ፣ ፈረንጅ ምን ያል መሰለ፣ መኒ ኢዝ ኤ ፓወር ይላል። ገንዘብ ሁሉንም ነገር ነው የሚያደርገው። እኔ እሱ ድጄ ይመስላል ከስድስተኛ ክፍል ትምህርቴን አቋርጬ ወደ ንግድ የገባሁት። ድሃው ወንድሜ ከተኛህበት ንቃ። ጠንካራ የሆነ ስራ ሰርተ ጠንክረ ሰርተ በቃ የምትወዳትን ልጅ የግልህ አድርግ።
በኋላ እነዚህ ጉርለቶቿን የሚሞላላትን ካገኘች አንዱ ይዞ ላፍ እንዳያረግል። አንቺ ምን አይነት ነገር ነው የምታስቢው? እንደዛማ በፍጹም አይሆን። እሺ የማይሆንበት ምክንያት ንገረኝ። በቃ እሷ ብዙ የላይፍ ጥያቄዎች አሉባት። እንደዚህ አይነት ነገር በፍጹም አታስብ። ከላይፍ ጥያቄዎች አንዱ እኮ የጎደለብን የሚሞላልን መፈለግ ነው። አቤት እኔ እኮ ምጡቅ ነኝ። ምጡቅ ግማር ባልማር ከማን አንሳለሁ? ከማን እንበልጣለሁ? ጀመርሽ ጀመርሽ። በቃ በቃ ምን አለ ሁሌ እንደዚህ ብትሆንልኝ። ከዚህ በኋላ በሚሽለው አቅም አንቺንም የሚያስቀይም ነገር ላለማድረግ ሞክራለሁ። ሙሉ እንዴት ነበር? ሳልነግርሽ የሚገርም የፖሊስና የሌባ ድራማ ሳይኖር አልኩት። የት? መንገድ ላይ እኮ ነው። አንዱ ሌባ ሰርቆ ሲሄድ ፖሊሱ ሳሯሯጦ በጣም ብዙ ሰው ሲሮጥ አየው። እኔም አንድ ላይ አልተከተልኳቸው። እሺ ከዛስ? ከዛ በኋላ ፖሊሱ ሌባው ጋር ደረሰ። ከዛ ሌባው ደንግጦ ስልኩን ወደ አለ ወርውሮት አልሄደም። ውይ ደስ ይላል። ማሽ ነገርኩሽና ነው ምን ሆነ ደስ የሚለው? ከዛኛ ፖሊሱ ጋር ስንደርስ ሌባው አምልጦኛል ስልኩንም አላየውም ብሎ ሽምጥጥ አላረገም። እኛ ደግሞ በአይናችን አይተናል ይፈተሽ ብለን ግግም። ይመቸው እንዲህ ነው ሀገር ስታድግ። ከዛ ፖሊሱ ሲፈተሽ ኪሱ ውስጥ ስልኩ መገኘት። ከዛ ፖሊሱ የድርቀት ስልኩ የኔ ነው ብሎ ግግም አላለም። ከዛ የተሰረቀው ልጅም የኔ ነው ብሎ ግግም አለ። ከዛ ሲጨቃጨቁ እኔ ወንድምሽ አንድ ሀሳብ ብልጭ አላለልኝ። ምን አይነት ሀሳብ? እንዴ ስልኩ የኔ ነው ብላችሁ ከምትጨቃጨቁ ስልኩ ፓተርን አለው። ፓተርኑን የከፈተ ስልኩን ይወስዳል ስል ህዝቡ እንዳለ ነው እያፏጨ እያጨበጨበ። ከዛ በኋላ ፖሊሱ ቢለው አልከፍት አላለውም። ከዛ በቃ ልጁ ይክፈት ተብሎ ተሰጠው። ልጁ በአንዴ በአሻራ አልከፈተው። ከዛ በኋላ ያ ሁሉ ህዝብ ፖሊሱን እንደ እባብ አናት አናቱን እየቀጠቀጠ ነው ወደ ፖሊስ ጣቢያ ወሰደው። እሰይ ደግ አድርገውታል። ግን ካለፈ በኋላ አሳዘነኝ ሰውየው። እንዴ ምኑ ነው የሚያሳዝነ? ለሌባ እኮ የሚገባው ዱላ ነው። እንደውም ዳግመኛ እንዳይሰርቅ እጁን ነበር በእሳት ማቃጠል። ተይ እንጂ ቤትሻ፣ የዚህን ያህልማ ጨካኝ አትሁኝ። እንዴ እስቲ በተሰራቂ ቦታ ሆነ አስበው። ታውቀዋል ግን ምን ምን ሊያጣ እንደሚችል። በጣም ብዙ ነገር፣ ፋይል አለ፣ ስንት ነገር አለ እኮ። ሰማኝ፣ በፍጹም እንደ ትናንትና አይነት ስህተት እንዳደረ። አረ ልክ ነህ። እንዴ አስበዋል፣ አሁን ፖሊሱ አንተን ይዞ ቢሆን ያ ሁሉ ዱላ እኮ አንተ ላይ ነበር የሚያርፈው። ፖሊሱንማ የሌለ እኮ ነው መላ ያልሽ ሊምሮ። ከዚህ በኋላ ግን ሌላ ቅድ ማቀድ ያለብን ይመስለኛል። አንተ ሰው ጨክኖ የለ እንዴ? የሌለ እንደ እባብ እኮ ነው የሚቀጠቅጠው። አስበዋል፣ አሁን ትላንት በአንተ ቦታ እኔ ብሆን መሮጥ ራሱ እንኳን አልችልም። ታዲያ ምን አስብ አለ አይደል? ረቀቅ ያለ ሪስክ የሌለው ነገር እኛንም ሊያስነቃብንም አይችልም። ካልሆነ ግን መንትፎ መሮጥ እኛንም ያስበላናል አንድ ቀን አይመስልም? እንዴት ነሽ? ምንድን ነው ስጠራሽ እኮ አልሰማሽኝም። አልሰማሁም ነበር። እያለቀሽ ነው እንዴ? ምን ሆነሽ ነው? ከስራ ተባረርኩ። ለምን? ነግሬሃል ነበር፣ ዛሬ በፈጣሪ ጉልበት ነው ያመለጥኩት። ማለት አለቃዬ ቢሮ ፈልግሻለሁ ብሎ ጠርቶኝ በሩን ከውስጥ በኩል ዘጋውና ሰውነቴ ሊነካካኝ ሲሞክር ሸሸሁት። ከዛ ጉልበት መጠቀም ጀመረ። በጣም ታገለኝና ሶፋ ላይ ገፍትሮ ጣለኝ። እኔም ራሴን ለመከላከል በጣም ታገልኩት። ፈጣሪ ሲረዳኝ እጄን ስሰነዝር ያን ቦሃ ጠርሙስ አገኘው። በእሱ አናቱን ብየው እንደምንም አመለጥኩ። ይሄ ቅሌታም ሽማግሌ
ዴት ቢንቀን ነው? ቆይ ወዴት ስትሄድ ነው? ሄጄ ልኩን ነው ማሳየው። አይ አይሆንም፣ ቁጭ በል። እኔ እናልፈልግም፣ ነገሩን ማብረድ አለብን። ሰውየው በጣም ቆሻሻ ሰው ነው። ከጀርባው መሳሪያ ይዞ ነው የሚንቀሳቀሰው። ምንድን ነው ይሄን? እንዴ ወይ ንክሰሷ እንዴ! ህግ ያለበት ሀገር እኮ ላይ ነው ያለ ነው። አንዲት ሴትን በር ዘግቶ ጾታዊ ትንኮሳ መፈጸም አግባብ አይደለም። ህግ ስለምን ህግ ነው የምታወራው? ይልቅ እኔ በጣም ፈርቻለሁ። እኔ የምልሽ በእናትሽ በጣም ነው የምታሳዝን። በጣም ተጨናንቃለች ምክንያት ቤት ነው እና ምን እናርግላት? እኔማ ከዚህ በኋላ የቤት ኪራይ እንደማልቀበላት ቃል ገብቼላታለሁ። አሪፍ አደረግ፣ በዛውም ትንሽ ተረጋጋለች አደለ? ከዛ በላይም ደግሞ አንድ ነገር ማድረግ ፈልጌ ነበር። ምን? ምን አሰብኩ መሰለሽ? በቃ የሆነ የራሴ የምትለው ነገር እንዲኖራት ፈልጋለሁ። ተቀጥራ ከምትሰራ ያው አንቺም ጋር እኔም ጋርም ገንዘብ አለ አደለ? ተቀምጦ ምን ይሰራል? በቃ እናበድራትና ሰርታ ትክፈልን። እሺ በቃ አንተ ካልክ። የምርሽን ነው? በጣም አመሰግናለሁ ታላቁ አቴ። እምቢ ትይኛለሽ ብዬ በጣም ፈርቼ ነበር። ለምን እምቢ እልሃለሁ? በዛውም እኮ 70% አንተ መሆኗን ታረጋግጣለህ። በል በቃ እንዴ ሰርፕራይዝ እንደምናደርጋት እናስብ። ምን ሲያደርጉ? ሰውዬው ሲገላቸው። እሺ በቃ ተረጋጋ፣ ቅዠት ነው። እሺ ተረጋጋ። ምን ሆነሽ ነው አንቺ? አልተኛሽም እንዴ? እንቅልፍ ትንሽ እምቢ ብሎኝ ነው። ምንድን ነው የተፈጠረ ነገር አለ እንዴ? ምንድን ነው የተፈጠረው? ነገር ከስራ ተባረርኩ፣ እንቅፋቶች ሁሉ በዙ። አንዱን ፈተና ሳልፍ ሌላ ፈተና። መቼ ሆኖ የሁሉም ያበቃ? ይኸውልህ ከዚህ በኋላ አንድ ደረጃ ከፍ ማለት አለብን። ይሄ ሞባይል ነጥቆ መሮጥ ምናምን የሚባለውን ነገር መተው አለብን። የምትስማማ ከሆነ እኔ የሆነ እቅድ አውጥቻለሁ እኮ። ምን አይነት እቅድ? ይኸውልህ ሰፈር ውስጥ ሀብታም ቤቶችን እናጣራለን። ከዛ በኋላ ቤት ውስጥ ሰው የማይኖርበትን ሰዓት እናጣራለን። ከዛ እንዝረፈው። ኧረ ብሩ፣ ይህማ በጣም ቆንጆ ሀሳብ እኮ። ያበደች አይዲያ አለች ግን እኛ እኮ ለዕለት ሙያ ከቃምና ከጠጣንበት ሌላው ምን ይሰራል? እባክህን፣ ያው ሌላ ኃላፊነት ተጭኖብኛል። እህቴ ስራ አቁማለች። ከዚህ በኋላ እሷን ማስደሰትና ማገዝ አለብን። ስታይል ግን ይህን ለማድረግ ግን የሆነ ቆንጆ አድርገን ማሰብና ማቀድ ያለብን ይመስለኛል። እሱማ ግዴታ ነው። ይህ ሰፈር የምታውቀው ሀብታም ቤት አለ እንዴ? አዎ አለ። እኛ ሰፈር መታጠፊያ ጋር አንድ ቤት አለ። አባትና ልጅ ብቻ ናቸው የሚኖሩበት። አዎ ደግሞ ሁለቱም ቤት አይሆኑ። አሁን ማየት እንችላል? ይቻላል።
ስልክ ስደውልሽ አልሰራ ሲለኝ እኮ ነው በቃ እርግጠኛ እዚህ ትሆኛለሽ ብዬ መጣሁት። አዎ አቤት ጥየው ነው የመጣሁት። ምን ነው ለምን? ብቻዬን መሆን ፈልጌ ነበር። አሃ ስለዚህ ልሂድልሻ? አሁንማ እንዴ መጣህ? እንደውስ ደከመኝ ማደርገው ጠፋኝ እኮ። አይዞሽ ብቻሽን እኮ የምትወጪው ምንም ነገር የለም። አብረን ተጋግዘን እናልፈዋለን። አባ ግን ወይ ቀዳሚ ወይ እሁድ ለምን መዝናኛ ቦታ አትስተኝ? አልችልም እኔ ቆንጆ። ቀዳሚ ከዶክተሬ ጋር ቀጠሮ አለኝ። እሁድ ደግሞ በጠዋት ጸበል ሄዳለሁ። እሺ ከጸበል መልስ አስክሪም በጣም አምሮኛል። አይመስለኝም። ወይ ካልሆነ ቀዳሚ አብረን ዶክተሬ ጋር እንሄድና በጊዜ ከጨረስኩ አስክሪም ገዛልሻለሁ። እሺ እኔ ወደ አባት አንድ ጊዜ ቆም። እንዳንተ አይነት ውድ አባት እኮ የትም አይገኝም። ሰርፕራይዝ! አትደንግጭ። አንቺን ለማስደሰት ታስቦ ነው። ይሄ ሱቅ ከዚህ በኋላ ያንቺ ነው። የትም ተቀጥረሽ አሰሪ። ምን አይነት ቀልድ ነው? ምንድን ነው የምታወራው? የሰሞኑን ጭንቀትሽን ስናይ እኔ እና ይፍራታ ተመካከረንና ገንዘባችንን ከባንክ አውጥተን ያው አበደርንሽ ሰርተሽ ደግሞ በኋላ ትከፍይናለሽ። የምርን? አዎ እነቱን ነው። እኔ ልግባ አንተ ዝጠብቀኝ። የሆነ ሰው ይመጣ ከሆነ ወይ ተጠራጠርከው ሰው ካለ ደውል። አይ ራሽን ጠብቄ እሺ ግቢ። ቤት ናችሁ? ስራ እንዴት ነው? ስራ በጣም አሪፍ ነው። ብታይ እንደ ጀማሪ እንኳን አይደለም። ዛሬ ወደ ሶስት ጫማ ነው ለሱ ልሸጫለሁ። አረረ እንደዛ ከሆነማ አልተቻልሽማ። እንደዚህ ደስተኛ ሆነሽ ስላየሁሽ ግን በጣም ደስ ብሎኛል። በጣም አመሰግናለሁ። ሳይፍሻ ብዙ ጊዜ ምንም ነገር ስታደርግልኝ ሰስተህ አታውቅም። ለምንድን ነው እንደዚህ የሚያደርግልኝ ብዬ የምጨነቃለሁ። ግን ለምንድን ነው እንደዚህ የምታደርግልኝ? ያው
سلامي قباش نوع سلام انت من بيين ده متسألي تاوكال من بلاش نمسألي اباك فتاري سوف مياس فلقو ساعت كرمين ده دار سلات عدرقين ايفن بربالين ساعتي تاما منا اني اساك كمي لادنو لالو دي اندازي تابلو ده ميسألي عالن دي سنتيونا ولا من وطن راتان بلا زاري تنسى لتجعجعني كاراتو يلك لمن كلابو تنفتان الله يا رأي بطاني مجيك ورأي ترغب عفتني عفتني أباي أباي وي شد أرانا مدرنا لشماكي أي دكتورو يالا نقر إلا ترو نقر إلا نقر ويس يدبكي نقر إلا أرى من المال دبكوشم منم عندك قانون تنش كبد بروين أنا. يات نوميد متفلق يات وصل جلاد نامش. أبي تنميت بزي سميت هنا يات نميت على الفلق. ماذا سيفشا؟ بيتي بتشجر تفترول يا من تشجر؟ تنشو تاسرول من؟ من أرغوني تاسرو؟ عيني مالاوكم سارقو نوالو سارقو؟ يتني تاسرو؟ وردامس بوليس تابع افراتاني نقرتشين دولا اني مرزا ييد كونو ني اشيش متوش يا هتوني او يقول لي بتام مكرنيا سيتني بتام بزو شجر علبي اون انكون عند سامنت سال عارف انه ليلى فتاني متطبي اباك تلمنني شي بالي عندك مونيا اباك عندي ما يارك شنو بتام امسكنالو منم عدل وندمي نو بدقامي بتام امسكنالو دي تادوريت نمتيجو بزي سميت ما بتشاشن ميدي لبشم باكش لشنج سكي زاغاني اللو اوه نقادي نشا اوه بقربوني جمار كوت بطعم دسي لال جمارين ما برطاتات دمو بدنو دسي لنيا بدقامي بطعم مسجن اللو سي من دنو يوكانو مولو بمسكان استاتك بين والش ملكام لا رقا سوكو هين بطعم ينزال مش ملكام كزي تشاوش
ጭራሽ ሌባ መሆነልኝ? የሰው ቤት ሰብረግ መግባት ጀመርክ? ይቅርታ። ዝም በል። የምን ይቅርታ ነው? ቆይ ምን አጣ? ለሱስ ማስታገሻ እንደሆነ እኔ በላቤ ጠብ አድርጌ የማመጣውን እየሰጠው ነው አይደል? ስራ የለሽም አይደል እንዴ? እኔ አንቺን ለማገዝ ደስተኛ እንድትሆኝ የተለወጥኩ መስሎኝ ነው። ምንድነው ለውጥ? የቱ ነው ለውጥ? ከጫትና ከመጠጥ ወደ ሌብነት መሄዱ ነው ለውጥ? ቆይ ከመቼ ወዲህ ነው እንደዚህ የሆንከው? አረ ቆይቷል። እኔ ግን የቱ መስሎኝ ነበር። እታች ሰፈር ከሆነ ልጅ ጋር ከገጠመ በኋላ እንደውም ሞባይሉ ለመምታት ጀምሮ ነበር። ምን አንተ እንደዚህ ሆንክ ማለት ነው? እኔ እናንተን ያገናኘናል። አንቺ ደግሞ ማለሽ ማን ይነግራለሁ? ያቆም ነው አንነግራ አባዬ፣ ጥሩ ነገር አላደረግም። ደብሮናል። እኔ ባለ ዘኖሮ እኮ ተዘርፈን ነበር። ደግሞ ስንት ፋይል አለ ላፕቶፕ እኮ ነው ልጅ ነበር። አዎ በቃ እህቱ እኮ አሳዝናኝ ነው። ስትለምነኝ እንዴት እንደምታሳዝን ብታያት። እና ታዲያ ያጠፋው ሰው መቀጣት አልነበረበትም? እሱማው ግን ይኸውልሽ፣ ይሄ ልጅ ዋናው የኛ ለመዘረፍ ነው። ደግሞ እስር ቤትስ ብናስገባው እኛ ምን እንጠቀማለን? እዛ ገብቶ ከሌቦች አዳዲስ የሌብነት ትምህርቶችን ተምሮ ነው የሚወጣው። ምን እንጠቀማለን? በቃ እሺ፣ የመድኃኒት ሰዓት ደርሷል። ላምጣ። እንዴት ነሽ? ደህና ነኝ። እንኳን ደህና መጣ። እንኳን ደህና ቆየሽኝ። ያው በገባሁልሽ ቃል መሰረት አንቺን ለማበረታታት ነው የመጣሁት። ደስ ይለኛል። ታዲያ ምን አለሽ? ሁሉም አለ፣ ማየት ትችላለህ። ያው ለማበረታታት አይደል? ከየአይነቱ እገዛለሁ። አሳይኝ እስኪ። እሺ። ምን ነው? ምን ሆናል? በእናትህ ከእህቴ ጋር አስታርቀኝ። እሷ ሁለት ቀን አክሩፋኝ፣ እኔ መኖር አልችልም። በዚህ ዓለም ላይ ያለችኝ እኮ እሷ ብቻ ነች። ቆይ አንተ ስለ እሷ ስትል መች ኖርክ? በቃ ከዚህ በኋላ አላጠፋ። ደግሞ ትምህርትም እጀምራለሁ። እርግጠኛ ነህ? ከረፈደ ነው የገባኝ። አሁን ሁሉም አልፏል። እነሱም ቢሆኑ ከዚህ በኋላ ይመለሱ። እኔም ፈጣሪን ያስቀየምኩ መስሎኝ ነው ራሴን ያጣሁት። ቆይ ግን ማን መክሮህ ነው? ቤተ ክርስቲያን ሂጅ ነበር። አንድ አባት አግኝቼ ንስሐ ገብቼ ነው የመጣሁት። ከዚህ በኋላ ወደዛ አልመለስም። በጣም ደስ የሚል ነገር ነው። ግድ የለም፣ እኔ ያስታርቅሃል። ከገዛሁት እቃ ብዛት የተነሳ እኮ መኪና አልችልም አለ። ኧረ አትቀልድ። ስቀልድ ነው። ይልቅ ሂሳቡ አጠቃላይ ስንት መጣ? ሂሳቡ 32,000 ያው ከነ ቲፑ 35,000 ማለት ነው። እሺ፣ አመሰግናለሁ። ችግር የለውም። በነገርሽኝ አካውንት አሁን ትራንስፈር ላድርግልሽ። ያው ልኬዋለሁ። የሚገርምሽ ግን እቃውን እኮ ነው ያልጠቀምበት። እንዴ ለምን? ያው ለእኔ አልጠቀምበትም ለማለት ነው። የምረዳቸው ልጆች አሉ፣ ለእነሱ ነው የገዛሁት። ውይ በጣም ደስ ይላል። ግን እኔን ለማበረታታት ብለህ ይህን ሁሉ ወጪ ማውጣት አስፈላጊ አልነበረም። ኧረ ያን ያህል የሚከበር ነገር አይደለም። ኤኒዌይስ በጣም ነው የማመሰግነው። መልካም ቀን። ቻው። ስደውል እኮ አታነሳም። የት ሄዳ ነው? ያቺ የሌባዋት እሷ ቡቲክ ነገር አላት። ለማበረታታት ሂጅ፣ አንዳንድ ነገሮችን ገዛዝቼ መጣሁ። እንዴ እና ታዲያ የመድኃኒት ሰዓት እስከሚያልፍ ድረስ
بتاعت بتقام تسازنا لك مسكين نقر لك يا باي يعني فكر قبل لندي ندمو سو من مالتنا باندي قزي بتشاي مفتر يعني فكر مالتنا يالي نسدمي نزيمي قبصار لنا يا باي قيلا وطاتكولا يا رجع مسلولا عربك أمداني تنسل عندك عند زين دم تون رجت أني أنا بركو يعني أنتو تون الناقو بزون عند مين دم ما جنوا ما كنا بر أرا بقى تلاقي كون دلني أم جيزي ستم من نو جنب تام أعرف فرش كوزاري وي زاري إندي تسم دالين يا تيك لا من من تجيني أجا تامي أكترين وارد لمي بال ባለፈው ትንሹ የታረቀው ሰው የዛሬ ሱቅ መጥቶ ነበር በጣም ብዙ ቃኔ ገዛኝ ማለት ትላንትና ሲሸኘኝ ሱቄና ሳይቸው ነበር መልካም ሰው ይመስላል እስከዛጋ ጠብቆ እዚህ ድረስ ነው ሸኘኝ هاي مين ديك نش سلام نو توكيات بيتي بالال مارتا بالال ليلى مدان تاجنتني مدان ساعتين يرسك በጣም ቆንጆ ነሽ አመሰግናለሁ ለልጆቹ ኮስ ገዛ አይታቀናሽ መሰለኝ ለኔም ካልተገዛ አስተሪኝ ኮሌጃት የመጣውት አባዬ አቷሽ ሻመ ፈልግ ይመጣትል አንቺም ደም ተፈልፊ ዝማቲም እንዴ ራስ አይደለ እንዴ سميتشنم حسابشنم عند فلش تناغر يلكن ابا امبنا انتي نزي يقطعش انديت ما مال تماماو اهو لانشي منو نغر مرجي تي بتام كونو متغرمو اني بنزي يدمي اندزي تشاينت اسات لي جاغات ما نشاكم قوي كن سو يوم مناسبو نو بتام غرا بزا اندي ارا منم ماسبو ايدلم አንንጃ በዚህ አጭር ጊዜ ውስጥ ምን ይታሰባል? ብቻ ግን ልጅቷ አሸማቀቀችው ነው ማለት። ስልኩ ካለሽ ሰተሽኝ ይቅርታ ብጠይቀው ደስ ይለኛል። እሺ ግን ፎርማል በሆነ መንገድ ብናደርገው አሪፍ ነው። ስልኩ ስላለን ደውለን እዚህ ለምን መሳንጠረው? የት እዚህ? ይሻላል አዎ ይቻላል። እሱ ቆንጆ ሐሳብ ነው። ምንድነሽ? አንተ ትላከ? አላን ወደ አንቺ ጋር እየመጣው መንገዱ ክራውድድ ሆነ። ይሄድሽ መስሎኝ ነበር። አረ አለው በሰላም ነው? አዎ በሰላም ነው። እንደው እቺ ልጅ ይሄን ሁሉ ነገር አድርጌላት እንዴት ምሳ እንኳን አትጋብዘኝም? ምን አይነት ቋጣሪ ናት የሚለው ለመንገር ነው የመጣሁት። አረ እንደዛ አይደለም እኔም ማስበዋለሁ ግን እቤት ብጋብዝ ይሻላል ብዬ ነው። በዛውም ወንድሜ ይቅርታ ሊጠይቅ ይፈልጋል። አረ ስቀልድሽ ነው ስቀልድሽ ነው። ለምን ይሆንሽ ቦታ ቁጭ ብለን ራት እየበላን ይሁድ ይሁዳችን አንጫወት? የመዳንት ሰዓት አልፈብ እሱን አስቤ ጄ ነው ጣውት እሺ መኪና ይዛጋና ትንሽ እሺ ለራቱ በጣም አመሰግናለሁ ምንም አይደል በጣም መልካም ሰው ነህ በምን አወቅሽ በነበረኝ ራት ቆይታ ያን ያህል እንኳን መልካም ሰው መባል አይደለሁም ግን ደግሞ ክፉ ሰውም አይደለሁም ወረኛ አንቺ ግን የመጀመሪያ ቀን ያየሁሽ ለት ነው በጣም ጥሩ ሰው እንደሆነ ሻወኩት እንዴት ወንድምሽ የታሰረ ቀን እንደዛ አስቶኝ ላይ የሰው ወዲያው እንዳየሽ ነው መልካም ሰው እንደሆነሽ የሚገምተው አመሰግናለሁ ስለ ቤተሰቦቼ የነገርሽኝ ታሪክን በጣም ያሳዝናል ከልብ ያዝኛለሁ ምን ታደርጓል? አይዞሽ ከዚህ በኋላ ነው ቤተሰቦን ሻለሁ። እሺ በጣም አመሰግናለሁ። አሁን ስለመሸኝት ይቻላል።
በጣም ነው ማመሰግነው። ምን ያስለቀስኩ ስላስመሸሽ ነው? አረ አይደለም፣ ጊዜ ሰጣ ታሪኬን ስለሰማ ደራሲ ቦኑ ጽፈው ነበር እና ጽፈዋለ ነው። anyways ከዚህ በኋላ በምንም ነገር እኔ ከጎንሻለሁ። እሺ በጣም አመሰግናለሁ። ደና ደሪ ቻው። ወይ በጣም ነው የምታሳዝነው። በጣም አባዬ፣ እኛ ሀብታሞች አይደለን ለምን አናግዛት? እኔም አግዝሻለሁ ብዬ ቃል ገብቼላታለሁ። ቆይ ግን እኔ ለምንድን ነው ይዘኸኛል? አንቺን ቀልቀላ ደግሞ እንደዚህ አይነት ቦታ ይዘሽ ልሂድ? ጭራሽ ከዚህ በኋላ እሷ የደረሰችበት ቦታ ድርሽ አላረግሽ። እንዴ እግር የሌለኝ አስመሰልከው እኮ። ሱቃን ስለማውቀው ቀጥ ብዬ እሄዳለሁ። ጥሩ መሄዱን ሂጂ፣ ግን ይኸውልሽ ትልቅ ሰው ፊት የሚወራና የማይወራውን ነገር ብቻ ላይ። እሺ እሺ፣ እለያለሁ። አባዬ ለምን አጠብሳትም? ከዛ እሷ ወይ እህት ወይ ደግሞ ወንድም ትወልድልኛለች። እስከ መቼ ብቻችን ነው? እኔ እሱን ማድረግ አልችልም። ለምንድን ነው ማድረግ የማትችለው? እናቴ እኮ እኔን ወልዳ ትታ ሄደችው ደሃ ስለነበርክ ነው። አሁን ግን ሀብታም ነህ፣ ማንም ጥሎ አይሄድም። ደግሞ ልጅቷ ጥሩ ልጅ ናት አላልከኝ? ለምንድን ነው የማትሰሚኝ? እኔ ላይፌ ውስጥ ሰው ማስገባት አልችልም አልኩሽ እኮ። ለእኔ ብላ አስገባ። እኔ እህት ወይም ደግሞ ወንድም እንዲኖረኝ አፈልግም። ቆይ አባዬ፣ እኔ የማላውቀው ምክንያት አለ እንዴ? አልቀሰሽ? አላ አላለቀስኩ። አቷሽ ለምንድን ነው ያለቀሽው? የታምሽተሽ ነው? ከጠረጠራችሁማ ይነገራል። እየው ብራት ልጋብዝሽ ብሎኝ ራት እየበላን ስለ ራሴ ሳወራው አለቀስኩኝ። ቆይ ግን ይሄ በየምክንያቱ መገናኘት አልበዛ? እንዴት እንዴት? ምንድነው የምታስቡት? ብታዩት እኮ በጣም ጥሩ ሰው ነው። ምን ማለት ነው ደግሞ? ሁሉም የፍቅር ታሪኮች እኮ የሚጀመሩት በእንደዚህ አይነት ሁኔታ ነው። ቆይ ማን ነው? እሺ እዮብ ማለት ማን ነው ንገሪኝ፣ እንስማሽ እስቲ። እዮብ ማን ነው? እዮብ ማን ነው? ለምን ጠየቅሽ? እንዴ አንተ የኔን የህይወት ታሪክ ዝርግፍ አይደል እንዴ ያስደረግኝ? እኔ እኮ ዳሬ የተወሰነ ነገር ገምቼ ነው። ደግሞ ለግምት እኔም መገመት አያቅተኝም። እስኪ ስለ እኔ ገምች። እዮብማ ሀብታም፣ ሁሉ ነገር የሞላለት ባለትዳርና የአንድ ልጅ አባት ነው። ሁሉም ልክ ነው። ሀብታም ገንዘብ ያለው ሳይሆን ጤና ያለው ነው። እኔ ግን ሁሉም ነገር የሞላለት ሰው አይደለሁም። ትዳር እንኳን የለኝም። እሺ ንገረኛ፣ አታድርቀኝ። ማነ? እዮብ በአንድ ወቅት የአዲስ አበባ ዩኒቨርሲቲ የሳይኮሎጂ መምህር የነበረ፣ በሚያገኘው ደሞዝ ትዳሩን ለማቆየት ሲፍጨረጨር ሚስቱ የስምንት ወር ልጅ ጥላበት ሄደች። በዛም ተስፋ ቆርጦ መምህርነቱን ትቶ ነጋዴ ሆነ። ብዙ ብርም አግኝቶ ህይወትን ያሸነፈ ሰው። በቃ? አዎ በቃ። የለም ጠይቂኝ። ጥያቄያለሽ? ምንም የለም። ግን ሚስት ለምን ትታ ሄደች? ቀላል ነው፣ ድሃ ስለሆንኩ። ከዛ ግን ሚስቴ ጥላኝ ከሄደች በኋላ በእልህ ድህነትን አሸንፌ ብዙ ብር አገኘው። በዛው ልክ ደግሞ ጤናዬን አጣው። አየሽ፣ ጤናን በገንዘብ መግዛት አትች። ማለት የምሰራው ቤት ውስጥ ቁጭ ብዬ ነው። አንዳንድ ፕሮጀክቶችን እየነደፍኩኝ ጥሩ ጥሩ ምላቸውን ሀሳቦች ዲዛይን እያደረግኩኝ ለሀብታሞች ይሸጣሉ። ጭንቅላቴ ብዙ ጊዜ ስለሚጨነቅ በስተመጨረሻም የአእምሮ እክል አጋጠመኝ። ምን አይነት እክል? ቀላል ነው፣ ለጊዜው ግን ስራ አስቆሞኛል። ግን አደራሽ ማርታ ምንም ነገር እንዳታውቅ። ስለዚህ ነገር ምንም የምታውቀው ነገር የለም።
ያለ ትጅ ነው አዩ ወላገኝ ሀ ምንና አይቺብሽ ማላቀውን ነገር ስታረጊ ገርሞኝ እኮ ነው ምን አረኩ እየተቆቆልሽ እኮ ነው ነው ወይስ እንዴ ነው ፎንቃ ምንም ነገር ጣለፈሽ እንዴ አንተ ውሻ ቀንጥሎይ ነው እንጂ ታቀኛለህ አይደለ በዚህ ሰዓት እዚህ ምን ትሰራለህ? ምንም ዝም ብዬ ሰማዩን እያየሁት ነው። ሰማዩ ደግሞ ምን አለው? ደመና እኮ ነው። እኮ ደመናው በጣም ደስ ይላል። ማን ነው ኮከብ? ጨረቃ? እነሱ ብቻ ደስ ይላሉ ያለው። ደመና ደግሞ ምን ያምራል? ፀሐይን ይጋርዳል፣ ጨረቃን ይከልላል። የተከለለ ነገር ውስጥ እኮ ትልቁ ውበት አለ። እኛ ከልባችን ማየት ከቻልን እስቲ ትኩረት ስጪና አንድ ቦታ ላይ ተመልከች። ተመልከች። ደመና ይመጣል ይሄዳል፣ ደመና ይመጣል ይሄዳል፣ ይክተለተላል። የሰውም ልጅ እንደዛ ነው። ትኩረት ሰጥቶ ማየት የሚገባውን ነገር ትቶ ዝም ብሎ እየተከተለ ይሄዳል። አልገባኝም። ፍልስፍና ጀመርክ እንዴ? ሰው ጊዜ ፀሐይ ምንድን ነው የምታወራው? ፍልስፍና አይደለም ይሄ፣ የዓለም እውነታ ነው። ሰውዬ ቀን በቀን እኮ እየፈዘዝክ ነው። ምን እያሰብክ ነው? አንቺ ደግሞ ምን አስባለሁ ብለሽ? ይኸውልህ የተበላ ቁብ አይመለስም። በቃ ሁለቱ ተዋደዋል። ይኸው አንተ ንገራት ንገራት እያልኩ ጊዜው ሄደ። እንዴት ብዬ ነው የምነግራት? ምኑ ይከብዳል? የሩቅ ሰው አይደለች። ቤቲ ነይ አንዴ እፈልግሻለሁ ካልካት ምንድን ነው የሚነግረኝ? አይ ያው ዝም ብሎ ነው። ካፕታን ሰው ጋር ስለምትይ ያው ሀብታም ነሽ መስሎሽ ስራሽን እንዳትይ ማን ብለን እንዴ? እኔ እኮ ነኝ። እኔ ማንነቴን በደንብ ነው የማውቀው። እኛም የምንፈልገው ይሄንን ነው። እሺ ምን እንታዘዝ? ነገ ዩብን ከልጁ ጋር ምሳ ለመጋበዝ አስቤያለሁ። ያው የኔን ቤት ታቋታላችሁ ጠበብ ትላለችና እናንተንም እንድትተዋወቋችሁ ስለፈለኩኝ
እዚህ ቢሆን በያስቤ ነው ካላስቸገርኳችሁ። የዚህ ባይ ችግር የለውም። ምን ያው ይሄም እኮ ቤትሽ ማለት ነው። እሺ በጣም አመሰግናለሁ። በሉ ደህና ደሩ። እንዲለው እንግዲህ በእንቅርት ልጅ ወደግ ጭራሽ በወሬ በስም ጠለው ሰው ይቤት ድረስ ይመጣ። ታውቁ እንዴናችሁ? ያው እሱን እንኳን አቋለሁ ስለናንተም ሰምቻለሁ። ያው ለደምቡ ያህል ነው እንጂ እየው በባላለሁ። ልክ ነው። እኔ ደግሞ ሰይፈ እባላለሁ። ኤፍራታ እባላለሁ። ማርታ? አዎ ስለናንተ ቤቲ ብዙ ነገር አጫውታኛለች። አረፍ በሉ እኔም ሳላቀራርብ ተጫውቱ። ስለምሳ ግብዣው በጣም ነው እናመሰግነው። እንደዚህ ምጣፍጥ ምሳ በልቼ አላቅ። አልቀረብህም። እውነቴን እኮ ነው። ቆይ ምን አይነት ሼፍ ነው ይሰራልሽ? እሱ ጋር እጄ መመገብ ፈልጋለሁ። አረከኛ ቤት ነው ወራቹ እየጣፈጠ ነው። ቦታ ልቀቅላችሁ መሰለኝ። አንቺ ወረኛ ዝም በይ። እውነቴን እኮ ነው። እኔም ምግቡ ጣፍጦኛል። እንደዚህ የሚጣፍጥ ምግብ የምሰራናት ቢኖርኝ በጣም ነው ደስ የሚለኝ። የወንድ ምግብ እኮ ስልችት ነው ያለ። ሰራተኛ ይላችሁ እንዴ? አይደ ከልጅነት ጀምሮ እራት ምሳ ቁርስም የሚሰራልኝ እሱ ነው። እንዴ ምሳ ቀን ራሱ እኮ እየጠለውት መጣ ማለት ያንተ ምግብ ቆቀ ነው። ቆይ ከዚህ በኋላ ምግብ የሚባል ነገር ብሰራልሽ ቤቲ ትሰራልኛለች። እንዴ ምን ነው አመመክ እንዴ? ብዙ ሳኩኝ መሰለኝ ትንሽ አመመኝ። ግል ማዱ ነው ይተወኛል። በቃ አንቺ ማትቆሚ ሄጂኛ ምን ሄድ። እሺ እኔ ግን ሁለቱም አተመችኝ። እና ማን ናቸው? እህትና ወንድምየው። ለምን እንደዚህ አልሽ? ዝም ብሎ ነበር ካንገት በላይ ሲሱቀ የነበረው። እንደውም ወንድምየው እንደ ደመኛ ነበር ሲመለከተ የነበረው። እኔ ግን ቤቲን የሚያፈቅራት ይመስለኛል። እና ታዲያ ከኔ ጋር ምን ያገናኘዋል? ልትቃማው መስሎት ነው። እኔ ግን እንደዛ አላስተዋልኩት። ወንጂ በፍጹም እንዴ እንደዚህ የለፋውበትን ፍቅርማ ሊቀማኝ አይችልም በፍጹም። አረ በእናትህ ተረጋጋ። ቀስ ብለህ እንዳይሰሙክ። እንዴት ብዬ ነው የምረጋጋው? እንዴት ሲሆን እንደነበር እያየሽ አይደል እንዴ? ቆይ እኔ ምንድን ነኝ? ማን ነኝ እኔ? ቆይ እኔ ካደረኩላት እሱ ምን የተሻለ ነገር አድርጎላት ነው ወደሱ የምትሄድ? ተረጋጋ። ነገ እናወራበታለን። ነገ ትንጋ ብቻ ቀጥታ ሂጄ ነው የማናግረው። በፍቅር በጸባይ የሚተወው ከሆነ ይተዋል፣ አለበለዚያ ግን በግዱም ቢሆን ይተዋታል። እንደ
ሰላም እንዴት ናችሁ? እንዴት ነሽ? ሰላም ነኝ ቆንጆ። ዛሬ ትምህርት የለም እንዴ? ዛሬ ካላንደር ዝግ ነው። እኔ ደግሞ ሆስፒታል ቀጠሯለኝ። እስከዛ ድረስ አንቺ ጋር እንድትጫወት ነበር። ምንም ችግር የለም። እኔ ጋር መቆየት ትችላለች። ነይ እኔ ቆንጆ እንዳታስቸግሪሽ። ነይ ቻው። እሺ ምንድነው ዶክተር? ዝም አልሽኝ እኮ የሆነ ነገር በይኝ። ምን ልበላት? ወዮ የቻልኩትን ሁሉ እየሞከርኩኝ ነበር ግን አቃተኝ። እሺ ምን ላይ ደርሷል? በጣም እያደገ ነው። ቆይ አንተስ የተለየ የሚሰማ ስሜት አለ? አዎ በጣም ይጠሰጥዘኛል። አያስተኛኝም። ቁጭ አድርጎ ነው የሚያሳድረኝ። አየ ከፍተኛ ደረጃ ላይ ደርሷል። በአንድ በኩል ደግሞ መቁሰል ጀምሯል። እሺ ቋም ምንድነው መፍትሄው? እኔም ልጅ ያለው እንዳንቺ በነፃነት ነበር ያደግኩት። እና አሁን ነፃነትሽን ማን ወሰደ? ማን? እና ለምንድን ነው ነፃ ያልሆንሽው? እንዴ? ኧረ እኔ ነፃ ነኝ። ምን ነው? አባዬም ጋር አንቺ ጋር የሆነ ስሜት አለ። ለምን በግልጽ አታወሩ? ኧረ መስሎሽ ነው? እኛ ጋር ምንም ነገር የለም፣ ያው ከጓደኝነት ውጪ። እኔ ግን አብራችሁ ብትሆኑ ደስ ይለኛል። ለምን? እንጀራ እናትሽ እኮ ነው የምሆነው። ምንም ይሁን አባዬ በጣም ነው የሚያሳዝነው። እኔን ለማሳደግ ብሎ ብዙ መከራ አይቷል። አሁን ራሱ ለሌሊት እየተነሳ ለጧት ቁርሴን ያዘጋጃል፣ ልብስ ያጥባል፣ ቤቱን ያጸዳል። ይሄ ሁሉ ለኔ ተከፈለ መስዋዕትነት። እና ይሄም ችግር አለ የኔ ቆንጆ። ደግሞ እኮ በጣም ነው የሚያመው። እኔ እንዳልጨነቅበት ፈርቶ ነው እንጂ ራሱን በጣም ነው የሚያመው። ሴት በጣም ነው የሚፈራው። ሁሉም ሴቶች እንደኔ እናት የሚከዳው ነው የሚመስሉ። ግን አንቺ ጥሩ ሴት ነች፣ ምከጂ አይመስለኝ። ምን ሆነሃል? ስሜት እኮ ጥሩ አይደለም። ዶክተሩ ምን አለ? ምንም አላለም። እንዴት ምንም አላለም? ለምንድን ነው ግልጽ ሆነ ማትነግረኝ? ምንድን ነው ያመመ? ማርታም ታውቃለች። መጀመሪያ ማይግሬን ነበር፣ አሁን ግን ደረጃው ከፍ ብሏል። ውጪ ሂጅ፣ መታከም አለብኝ። እንዴ የዚህን ያክል? አዎ ትንሽ ሲሪየስ ሆኗል። እዛ ከመሄዴ በፊት ግን ጸበል መሄድ አለብኝ። ጊዜ መስጠት አያስፈልገውም። ዶክተሩ መች ነው ሂድ ያለ? አንድ ወር ጊዜ አለኝ። መኪና መንዳት እንዳቆም ነግረውኛል። መንጃ ፍቃድ ያለው ወይም ደግሞ መኪና የሚነዳ የምታውቂው ሰው አለ? ሳይካ መንጃ ፍቃድ አለ። ትንሽ መንጃ ፍቃድ የለውም ግን ይነዳል። ከሁለት አንዳቸው መመቻቸው። እንዴ አቶ ሰይፈ ከየት መጣ? እየጠበቅኩ ነበር። ምን ነው በሰላም? አዎ አንዳንድ የምናወራቸው ጉዳዮች አሉ። ምንድን ነው የምናወራው? የሆነ ቦታ ተቀምጠን እናወራ። ይህን ያህል አስፈላጊ ነው? ጊዜ የለኝም ብዬ ነው። ኧረ በጣም አንገብጋቢ ጉዳይ ነው። ጥሩ መኪና የዛ ጋር ለመሄድ እንችላለን። እዚህ ቦታ ቤቲ ይዛ የመታ ታውቃለች? አዎ በፊት ግን ከኔ ጋር ብቻ ነበር የምትመጣው። እሺ ጉዳይክ ምን ነበር? ሳይካትሪስት አይደለ እንዴ? የቤቲን ፊት ብቻ አይተህ ነው ሁሉም ነገር የምታውቀው? እስቲ የኔንም ፊት አይተህ ንገረኛ። በፍጹም ያንተን ግን ማወቅ አልቻልኩ። ቆይ ከቤቲ ጋር ያላችሁ ግንኙነት ምንድን ነው? ምንም የተለየ ነገር የለንም። ምን አይተህብን ነው?
ቆይ ስለ ወደፊት ምንድነው የምታስበው? ቆይ አላማህ ምንድነው? የወደፊቱንማ እንዴ ነው የሚያቀው? ይኸውልህ ይጎዳታል ብለህ አስበህ ከሆነ እኔ ያን ያህል እንኳን ጨካኝ ሰው አይደለሁም። ከዚህ በኋላ ከቤቴ እንድትርቅ ፈልጋለሁ። ለምን? ስለምወዳት፣ በጣም ስለማፈቅራት፣ ብዙ መስዋዕትነት ስለከፈልኩባት፣ በቃ ለኔ ስለምትገባ እባክህ ልለምነ። እሷ ግን ለኔ እንደዛ ብላ አልነገረችኝም። በጣም እንደምታከብርህ፣ ብዙ ለታ እንደዋልክላት፣ እንደ ታላቅ ወንድም እንደምታይክ ነው የነገረችኝ። እኔ ጋር እንደዛ አይደለማ። እንዳየዋት ነበር በፍቅሯ የተለከፍኩት። የተለቀቀ ሰርቪስ ለመከራየት መጣ። እኔ ግን የተከራየውን ቤት ነው ያከራየኋት። እንዴት ነው ተመችሽ አይደለ? አዎ ተመችቶኛል። አንተ ምን እያደረግክ ነው? ሰርቪሱን እያከራየኋት ነው። ያማል እንዴ? ቅድም ቀብድ ከፍሎ የክሌ ሄደው ልጅስ? ኧረ እባክሽን አንቺ እንዴ ይመለስለታል እንዴ? ነገሩ ከመጀመሪያው ጀምሮ ይኸውልሽ፣ ልጁ ራሱ ምንም አልጣመኝም። ወንድ ደግሞ ይኸውልሽ፣ ወንድ ላጤ ሲባል ኮተቱ በጣም ብዙ ነው። እዚህ ላይ ደግሞ ምን እንደሚያጋጥምን ምን ታውቂያለሽ? እየሰከረ ቢገባስ? ይህን የተከበረ ግቢ ደግሞ ሴቶች ምናምን እያመላለሰ ቢያረክሰውስ? ብቻሽን ነሽ? አይ ብቻዬን አይደለሁም። ነው እንዴ? ውይ ለባለትዳር እንኳን አናከራኝም። ይቅርታ። አይ አላገባውም፣ ከወንድሜ ጋር ነው የምኖረው። ተይ እንጂ። ታዲያ ምንም ችግር እኮ የለውም። እንደውም አንቺ ከተመቸሽ እህትሽንም ማምጣት ትችያለሽ አይደል እንዴ? እሺ፣ በጣም አመሰግናለሁ። ዋጋው ስንት ነው? ዋጋው? አይ ምንም አትጨነቂ፣ የቤተሰብ ዋጋ ነው። 3000 ብር ነው። ውይ ይህንን እንኳን አፎርድ ማድረግ አልችልም። በቆይ አንቺ ስንት ነው የምትችይው? 2500 500 ብር ልዩነት እንኳን ችግር የለውም አይደል እንዴ? ችግር የለውም። ያው እያየሽ ደግሞ ትጨምሪያለሽ፣ እያየሽ ሁሉንም ታስተካክያለሽ። በቃ ዛሬ ይዘሽ እቃሽም ይዘሽ መጥተሽ መግባት ትችያለሽ። ይቅርታ ግን ከመግባቴ በፊት አንድ እንድትረዱ የሚፈልገው ነገር አለ። ምንድን ነው? አሁን ካለንበት ቤት የምንለቀው በወንድሜ ምክንያት ነው። ትንሽ እየጠጣ ይረብሻል። ምን ችግር አለ ታዲያ? ምን ያው ወጣቶች አይደለም፣ ሁሉንም ነገር እንደሚሆን እናደርገዋለን። በዚህ ላይ ደግሞ ወንድምሽን መክረን መመለስም እንችላለን። ውይ በጣም ነው የማመሰግነው። ፈጣሪ ነው እየመራ ያመጣኝ። በጣም ብዙ ቦታ ሄጄ ነበር እኮ፣ ግን ይህንን ስነግራቸው ማናቸውም አልተስማማም። እንደዚህ እንደሮ ንፋስ ያፈጠነ ለኔ እንጃ። እኔ ራሱ ግራ ነው የገባኝ እኮ። እኔ እንደዚህ ስትሆን ይቻላል ቺ? ልክ በሩን ስከፍተው ልቤ ድንግጥ ነው ያለው ገና እንዳያት። የእውነት ደነገጥኩኝ። በቃ የወደፊቷ ሚስቴ ሰተት ብላ ቤቴ ድረስ የመጣች ነው የመሰለኝ። ታባክ ደነገጠ የሚለው ዘፈን ነው። ደነገጠ ደነገጠ ልቤ ማረፍ ደነገጥ። ይህንን ጉዳይ የምናውቀው እኔ እና እህቴ ነን። ዛሬ ነግራታለሁ፣ ነገ ነግራታለሁ ስል ብዙ ቆየው። ነገሮች ተስተካክለው ልክ ለአውራት በተዘጋጀው ሰዓት ደግሞ አንተ መጣ። ከዛ ትኩረቷን ሁላ አንተ ጋር አደረገች። ለእኔ ያላት አመለካከት ቀነሰ። ታዲያ ይህንን ሄደክ ለምን ለሷት ነግራት? ከእኔ ጋር እኮ የሚያገናኘው ነገር የለም። እኔ እንዳንተ ምላስ የለኝም። መቼም አንተ ወንድ ነህ አይደል? ትረዳኛለህ። ገና አግኝቼ እሷን ለአውራት ስል ምላሴ እኮ ልታተፋል። እሺ በቃ ካልሆነ እኔ ምላስ አውሳለሁ። አሁን ግን መሄድ አለብኝ፣ ብዙ ስራ አለብኝ። መልካም ቀን። እንዴት ናችሁ? ልንሽ አለው። ይቅርታ ሳይፍሻ፣ የሆነ ነገር ላስቸግር ነበር የመጣሁት። ምንድነው? ምን ችግር አለ? ምን? እዮባ ትንሽ አሞታል። ዶክተሩ ለተወሰነ ጊዜ መኪና ማሽከርከር አቁማለሁ፣ ውጭ ሄዶ ታክሞ እስኪመጣ ድረስ ሹፌር ፈልጊልኝ ብሎኝ ነበር። ታዲያ እኔ ምን ላድርግልሽ? አንዳንድ ነገሮችን አስተካክዬ እስክጨርስ ሹፌር ፈልጊልኝ ሲለኝ
أنت اللي تتاقزه عندما تشيل نقركوت عندي؟ أني سرعي لني؟ سرعي أنت تشي يابتام شوفير لهون؟ أراني ندسو لما لفلق يا دلم؟ باقي قباش نونجي تلق حالا في النتية تستطيع تولد دماء فرا ممهرني لما نم بمسنا لامت أو هابت لاس هابت أو هابتام يما قو بدل سواد اللو عندي ودي توري تفسركو؟ أو ناتونا ای گناه چی من این ات نکات نو باق فوگزی اگر نشون سو لبالة گزی شوفیرون مالت. اندی کام ریکرتا این این دستور مال فلگی ادلم. بد آمی کرتا. فوی ادی آبا یه قایم من اون این دزی دم مگه؟ اینجا یه لاست اوست اونی سندا. یون سویی گپابی. سرعت رفالو بیه فرانسیس. کمری بار تگاچو. کمری گار تگاچو. آن تا بیل کاش کات زنده. آسیبی نبرد کو. من این بودی تو دونه گرگ بتوی نه. وای پیتیگالی دوونه زنده. آگم بیتی زنده تو. ای اسپلی کو. آن در آرادو. یکو بال. ترسکیب تا تو ازشی. جمنو نهال بچانه زیگا من مسد عبد تعال ملار قبلش نو کمانگال آورت آره مالت مالت یا وانچی من دوتر آره لشم کالی لاسو گاو چی یا میشیش من تات جمع رشال انها کج علم آگاری آور رکنم آو کوی نی مالک او یه تدبک انا گرال لندی سمیت کلک کادلم حاره اره لکنین مالت سکلید نو دینا برسا ایشی چه گره لو نش دین نش نانی لم دنو متاو که اکو پیارگشی زشنی الکی لکم انا کمیدی و فیتلاندان دو گوده و چکرنا لساتش سلافه لکنو او لزانو اندی آو سای فعال تمت چو تنشوگون من جف کاریلو من جی گو بشوفیر نو آب با تاچن بلج نت هاچن نو مکینا من داده است ما ره دستی لینا چی گریلو میدن چلا لگا Thank you.
ሳይፊዬ በጣም ይቅርታ። አረ ምንም አይደል። ሳስበው በጣም ተጸጽቻለሁ። ግን እንደዚህ ያልኩ ስራህን ንቄ ምናምን ሳይሆን ያው አንተን እንደራሴ አርጌ በማሰቤ ነው። እኔ በሆነ አድርገው ስለነበረና አንተ ምን ቢያትልም ብዬ ማሰቤ ነው። አው ልክ ነሽ። በወቅቱ በሌላ ነገር በጣም ተናድጄ ስለነበር እሱን እንኳን ለማያቀ ሄደ ነገር። ግን ሳይፍሻ በጣም ይቅርታ አጥፍቻለሁ። ግን ደግሞ እሱ በጣም ጥሩ ሰው ስለሆነ ይጠቅመናል ብዬ አስቤ ነው። እንግዲህ እኔ እስከምመለስ ድረስ እንዳታስቸግሪያቸው እሺ? ማለት እነሱ ጋር ነው እንዴ የምኖረው? አዎ፣ እኔ እስከምመለስ ድረስ። ከዛ እኔ ስመለስ ሁላችሁም እዚህ መታችሁ አብረን እንኖራለን። ማለት ስትመለስ ልታገባት ነው? እሱን ፈጣሪ ያውቃል። ትናፍቂኛለሽ። እንግዲህ ለአንድ ሳምንት ነው የሚሄደው። ቶሎ ተጠምቄ እመለሳለሁ። አንቺም እንዳታስቸግሪ፣ ቤቲ ደግሞ እንደ እናቱ ይኛት፣ ሰይፍሻ እንደ አባት፣ ትንሹ እንደ አጎት፣ ኤፍራታ ደግሞ እንደ እህትና እንደ ጓደኛ ይንከባከቡሻል። እሺ፣ በቃ በሌሊት ስለምነሳ ልሂድ። ሰላም ግባ። አሜን። መልካም መንገድ። አመሰግናለሁ። እንግዲህ በነገሮች ላይ ቶሎ ፈጠን ማለት አለብህ። ጊዜ ቆሞ አይጠብቅም። ነገሮች ከተበላሹ በኋላ ማለቃቀስና ማላዘን ትርፉ ከሰው ጋር መቀያየምና ቂም መያዝ ነው። መልካም እድል። እሺ፣ አመሰግናለሁ። ቤቲ፣ የውክልና ወረቀቶቹን ያስቀመጥኩበትን ማርቲ ታውቃለች። ያው ከዚህ በኋላ ወኪል አንቺ ነሽ። በሉ መልካም ጊዜ።
አባዬ ምን ዳለ ነገርክሽ? ምን አለ? ሲመጣ እኛ ቤት አንድ ላይ እንደምንኖር ነግረኛል። እናማ እኔ አንቺሱ መሰል አንቺ ጥያቄ ልጠይቅሽ? ጠይቂኝ። ምንድነው? አንቺና አባዬ ብትጋቡና እናቴ ብትሆኚ ደስ ይለኛል። እሱ አይሆንም። የእናትነት መብቱን ግን አልነፍክሽ። ለምንድን ነው ማየው? እኔ ሌላ መወደው ሰው አለ። ማን ነው እሱ? ሚስተር ቆያንተ የምር ሳይፈነ? አዎ ሳይፈነ። አንተ በጣም ለካ ለክ ነበር። የውስጥን ህመም የሚያክመው መጠጥ ነው። እነተን ስለምን ህመም ነው ደግሞ አንተ የምታወራው? እህት አሳመመች። ማ? ቤቴ? ረንገረ ሁለት አመት ሙሉ ነው ያፈቀርኳት። ሁለት አመት ሙሉ በቃ ብዬ ወሰኜ ልነግራት ስል የሆነ ነገር ሲያፈርስ ልነግራት ስል በሆነ ነገር ሲፈረስ በቃኝ ብዬ በስተመጨረሻ ልነግራት ስል ይህ ደንቃራ ሰው እየመጣ ልቧን አሸፈተብኝ። ወይ ወይኔ፣ እንደማፈቅራት እኮ አገኘሁትና ነገርኩት። እባክህን ከልቤ ነው ማፈቅራት እለዋለሁ። ይሄ እኔን አይመለከትም፣ እሷን ሄደ ጠይቃት ብሎ አላገጠም። በገንዘብ አማልዳት። ወይኔ ገንዘብ ምን የምልህ ነገርካት? እንዲ ምኑ? ማታ እንደዛ ሰክር የቀባጠርኩትን ነገር አልነገርኳትም። በናት እኔ ደግሞ የነገርካት መስሎኝ እኮ ጠዋት መታ ስታንኳኳ ውስጦኝ ዝም አልኩ። ግን እኮ ልክ አላደረግ አውቃለሁ። ግን በእናትህ በእኔና በአንተ ብቻ ይቅርሽ። ነገሮች ተስተካክሎ ሁሉንም ነገር እስካወራ ድረስ በእኔና በአንተ ይቅር። ችግር የለውም። ምን ሆነሽ ነው የተከልሽው ማርቴ? አባዬ በጣም ነው የናፈቀኝ። ከሄደ እኮ ሰባት ቀን ሆኖታል። ምን ሆኖ ነው? ይመጣል የኔ ቆንጆ። ምናልባት ጸበሉ ተመችቶት ነው የሚሆነው። ግን በጣም ነው የናፈቀኝ። ወይ ሳይፍሻ፣ አስቸኳይ ቤት ነው። ችግር ተፈጠረ። የምን ችግር? እዮ ምን ሆነ? አባዬ! አባ! ምን ሆኖ ነው? ምንድን ነው የሆነው? ሰዎች ናቸው ይዘውት የመጡት። እዛ ጸበል ላይ ወድቆ ነው ምናምን ብለው ነው ያመጡት። ማለት ያው ገንዘብ አዋጥተው ምናምን ነው የላኩት። መናገርም መንቀሳቀስም አይችልም። ማን ያመጣው? ሰዎች ናቸው። የአንቺ ቤት አድራሻ ነው ይዘው የመጡት። በዚህ ላይ ደግሞ ከአፍንጫውም ከጆሮዎቹም ደም ሲፈስ ነበር ብለዋል። እንዴ ታዲያ ለምን ሆስፒታል አንወስደውም? የቱን ውሰደው? ክትትል የሚያደርግበትን ሆስፒታሉንም ዶክተሩንም አውቀዋለሁ ነው። ስለዚህ ብንወስደው ይሻላል። አባዬ እንዳትሞትብኝ እባክህ።
ምንድን ነው የሆነው ዶክተር? ለአንድ አመት ከተል ሳራግለት ነበር። በሽታው የጭንቅላት እጢ ነው። ከውስጠኛው የጭንቅላት ክፍል ጋር ስለተገናኘ ምንም ነገር ማድረግ አይቻልም። እና ይሄንን እሱም ያውቅ ነበር? አዎ በደንብ ያውቅ ነበር እና ማስተጋሻ መስጠት ነበር። እሱን ስላቆመ ነው በፍጥነት ወደ ውስጠኛው ጭንቅላት የተሰራጨው። ምን አይነት በሽታ ነው ማለት ይግራ ገባኝ። የጭንቅላት እጢ ከፍተኛ ደረጃ ላይ ከደረሰ ለመዳን በጣም ከባድ ነው። ሀገራችን ውስጥ ብዙ ሰዎች ሳያውቁ ሞተዋል። የሚከሰተው አብዝቶ እንቅልፍ ከማጣትና በስራ በመወጠር ነው። ከፍተኛ ደረጃ ላይ ከደረሰ በኦፕራሲዮን መውጣት ይቻላል ግን መዳን አይችልም። ለምን? ኦሬዲ ከነርቭ ጋር ስለሚገናኝ በየሁለት ቀኑ መጸዳት አለበት። እሱ ህክምና ደግሞ አሜሪካ ሀገር ብቻ ነው ያለው። እና አሁን ምን ተሻለ ዶክተር? ምንም ነፍሱ እስኪወጣ ድረስ መጠበቅ ነው። አሁን ወደ ቤት ሰው አንዳንድ ቀኖች በጣም ይገርሙኛል። መጥፎ አጋጣሚ ያሉት መልካም ነገሮችን ይዘው ይመጣሉ። ትንሹ ቤቴ ሊዘርፍ የገባ ቀን እኔ ከዶክተር የመጨረሻ ምርመራ ያደረኩበትና መዳን እንደማልችል የተነገረኝ ለት ነው። ምንድነው ዶክተር? ተስፋ አለው? የጭንቅላት እጢ እዚህ ደረጃ ከደረሰ ምንም ተስፋ የለም። እሱንማ አውቃለሁ። ምናልባት የወሰድኩት መድኃኒት እኮ ለውጥ ካመጣ ብዬ ነው። ምንም ለውጥ አላመጣም። ሌላ ማስታገሻ መቀየር አለ። እና ሞትን ዝም ብለህ ተጠባበቅ እንጂ አዝናለሁ። እሺ አሁን ነገሮችን ቦታ ቦታ እስከማስይዝ ድረስ ምንድነው ማድረግ ያለብኝ? አሁን የምሰጠው መድኃኒት አዲስ የሚመነጩ ሆርሞኖችን የሚያቀጭጭ ነው። እጢውን እንዳያድግ ያደርገዋል። ቀጣይ ሳምንት ትመጣና ቼክ እናደርጋለን። እኔ ሞትን አልፈራም። አንድ ልጅን ምን አድርጋታለሁ የሚለው ነገር ብቻ ነው የሚያስጨንቀኝ። አይዞ መበርታት ነው። አሁን ለጊዜው ስራ ማቆም አለብን። በጣም ማሰብና መጨነቅ የለብን። እሱ በሽታውን ከፍ ያደርገዋል። ለካ ሳይደግስ አይጣላም አይደል የሚባለው? ፈጣሪ ለካ እናንተን ለማርቲ ያዘጋጃችሁ ነበር። ትውውቃችን ደስ በሚል ሁኔታ ቀጠለ። ግን በጣም ይቅርታ ምንም ነገር ያልነገርኳችሁና ህመሜን ችያብሬያችሁ የኖርኩት ስለኔ ሞት እንድታዝኑና ሳልሞት እያለቀሳችሁ በቁሜ እንዳትገሉኝ ፈርቼ ነው። ተስፋ ከማጣት በላይ ምንም አይነት አስቀያሚ ነገር የለም። ቀሪውን ጊዜን ከፈጣሪ ጋር ለማሳለፍ ወሰንኩ። ልጄን አደራ ሰጥቻችሁ ወደ ገዳም ገባሁ። ቤቲ በጣም መልካም ሴት ነሽ። አንድ ቀን እናንተ ህይወት እንደተመሰቃቀለው በሌላኛው ቀን ደግሞ ተስተካክሏል። ካሁን በኋላ በደህንነት አትኖሩ። ፋይሎቹን በሙሉ መሳቢያ ውስጥ አስቀምጬልሻለሁ። ብቻ ልጄን አደራ። ሰይፍሻ የአመታት ህልምን እስከ መቼ ሚስጥር አድርገህ ትኖራለህ? ይኸው ቃል እንደገባሁልህ ምላስ አውሼሃለሁ። ቤቲ ሰይፍሻ በጣም ያፈቅርሻል። ሰይፉ ይኸው ገላገልኩ። ካሁን በኋላ ተስፋ የለህም። ቀንህን መጠበቅ ነው። ተመስገን። አሁንማ ምንም የሚያሳስበኝ ነገር የለም። ልጄም ማረፊያ አግኝታለች። በጣም ጥሩ። ካሁን በኋላ መኪና ማሽከርከርም የለብን። ሹፌር ቅጥር። እሺ ቀጥራለሁ። ግን ዶክተር ምን ያህል ጊዜ ነው የሚቀረኝ? ሳትደብቂ እስኪ ንገሪኝ። ግፋ ቢል አንድ ወር ብቻ። አንድ ወር?
ايوبن كاتانو عمتونا كن هوليم كنيا غربا من فاسينورال هولم نجر سندالا هونوال امي غرمو نجر كتوى وكنبك انجمرو هولم نجر دياري لاس فرول نهيدو مارتي لجيزيو بك داتم هنجلم دوالج منم نجر سلالا غودل نبات مرسات شلالج سو موتهم هيوتني استمرال بجيزي ولا سيفاني مسميت نبرين كن قويتوني قباني ولا تاتشن مودو هلا سنناسبو ونفلع لك نبر كن يو لاني بجال ورقونو بينو اهون تقابتان ولا تاتشن مباندلاي ايو بيورسان بيتو استيانو رنو السو بسطان غنزب يتلي ايو بيزنسو تشن يسرانو كامن ناقينو ترفم 50% مارتي ستادق لامستد بس مو ايقو تامن اللاتم ولو منقفت عارين دالهونه ትላንታችን አልፏል ዛሬን እየኖርን ነው ነጋችንን ደግሞ ፈጣሪ ሰራዋል